ፕሮሰስ ነው ብዙ ያላሰብኩበት ነው እስካሁን እና በጣም ኢንፎርሜቲቭ እንደሚሆን ተስፋ አደርጋለሁ Thank you መልካም ስለ በዛሬው ዌቢናር ላይ ብዙ ነገር ቶፒኩ ፎከስ አድርጎ እንዲያደርግና ጊዜያችንን እንዲወስድ የፈለግነው ስለ ዋናው ስለ ቪዛ ፕሮሰሱ እና some of like the difficult situations አንድ ሰው በሚያልፍበት ሰዓት ለማወቅና ለኛ ለመማማር ነበርና እስቲ ጠበቃችን ዜና እሱ እስከሚመጣ ድረስ አንዳንድ ጥያቄ ካላችሁ እናንተ በጎን መጠየቅ ትችላላችሁ እኛ የቻልነውን ያክል እንሞክራለን ያው እንደምታውቁት ግን እኔም ጠበቃ አይደለሁም ብሩክም ጠበቃ አይደለምና እዚህ ላይ የምናወራው ነገር እኛ አትሊስት ሪሰርች ካደረግነው ያክል ነው ዜና ሲመጣ እሱ በራሱ በኤክስፒሪየንሱ በሙያው የተሻለ ነገር ይነግረናል ብዬ አምናለሁኝ እሱን ግን እየጠበቅን ለምሳሌ አንዳንድ ነገር እናወራ ብለን አስበን ነበረ ከብሩክ ጋርና ብሩክ እስቲ አንተ ንገረን በትርፍ ጊዜ ምን ማድረግ ትወዳለህ እስቲ ዜና እስከሚመጣ ድረስ ትርፍ ጊዜ ሜዲሲን ውስጥ ብዙ የለም ግን I've noticed ብሩክ እየተቆራረጠብህ ነው መሰለኝ እስከዛ ድረስ ራህዋ መግባት ትችያለሽ even በድምጽም ብቻ ቢሆን it's okay ራህዋ ሌላ ኮሞዴሬተራችን ነች ዛሬ እሷ ብዙዎቹን የቻትሩም ጥያቄዎቻችሁን እሷ ነች የምትመልስላችሁ ኦኬ ይሰማል አዎ ራህዋ ማባላለሁ እኔም እንደ ብሩክ ኦልድ ሲቲ ተማሪ ነኝ ጥቁር አንበሳ ውስጥ እና I'm currently Yetena Weg volunteer and I'll be answering questions for you guys research ካረኩትና እስካሁን ድረስ ካነበብኩት about the visas the status ካወቅኩት ውስጥ I'll try to answer you guys questions እና ደግሞ I'll try to የዜናን ጽፌ ለእናንተ ለመላክ እሞክራለሁ ማለት ነው Thank you በጣም ጥሩ I know አንቺም probably ብዙ ትርፍ ጊዜ አይኖርሽም በትርፍ ጊዜሽ ምን ማድረግ ትወጃለሽ ታያለሽ I like to go hiking about Africa Oh nice I'm sure ደስ ይላል ዲታክስም ለማድረግ ሪላክስ ለማድረግ ብዙ ጊዜ ስትረስፉል ስለሚሆን ጥሩ ነው ወደ ራሴ ልመለስና እኔ ሁለት ትንንሽ ልጆች አሉኝ ስለዚህ ከስራና ከልጆች ውጪ ትርፍ ጊዜ ብዙ የለም ማለት ይቻላል በተቻለኝ አቅም ደግሞ አንዳንድ ጊዜ እንደዚህ በወራንዴም ሆነ በተለይ ሰመር ላይ አካባቢ እንደዚህ ዌቢናሮች የቮለንቲር አክቲቪቲ በማድረግ ፓርቲሲፔት አደርጋለሁኝ ሌላ ደግሞ በጣም ደግሞ የሰላምታ ፋሚሊ የሚባለው የኦርፈኔጅ ድርጅት ውስጥ እንደዚህ ሜንቶርሺፕ ላይ ቮለንቲር አደርጋለሁኝ so it's really nice to give back it kind of fills its own hole በራሳችን ከፕሮፌሽናላችን ስራ ውጪና I hope ሌሎቻችሁም ወደፊት ትልቅ ቦታ እየተጓዛችሁ ባላችሁበት መንገድ ላይም እዛም ከደረሳችሁም በኋላ ስቲል የተወሰነ ጊዜያችሁን በእንደዚህ አይነት ነገር ላይ ታሳልፋላችሁ ብዬ አስባለሁኝ እስቲ ዜና ስቲል አሁንም
I think ብሩኬት ችግር አለው መሰለኝ ኢንተርኔት መጣ። ኦኬ ብሩኬ ተመለስክ፣ እየነገርክን ነበር። Yeah, I don't have an interesting life, so it's okay. ከስራ ውጪ ከትምህርት ውጪ ብዙ ነገር ራህዋ ሃይኪንግ እንደምትወድ ነግራናለች እና አንተ ምን ማድረግ ትወዳለህ? እኔ I've realized organize ማድረግ ነገሮችን እወዳለሁ። ስለዚህ በትርፍ ሰዓቴ I try to like find places where my life is disorganized ከዛ እነሱ ላይ ፕላን ማውጣት ነው ጀምራለሁ። ከዛ ደግሞ እኔ ኤምሳ ውስጥ ያሉ አንዳንድ ኤክስትራ ከሪኩላር አክቲቪቲዎች ላይ እነሱ ናቸው ሜይንሊ አሁን ሰዓት የሚወስዱ ያሉ። ከዛ በተጨማሪ ባስኬት ነው። ናይስ ላይክ ጊዜህን ላይክ በትርፍ ጊዜህም ላይክ ቁም ነገር ነው የምትሰራው ማለት ነው። በጣም ደስ ይላል። እዚህ አንድ ነገር እኔ ማለት የምፈልገው I guess ወደ ታፒካችን እንግባ። ሎየር ዜናን እየጠበቅን ብዙ ጊዜ ፕሮሰሱን ብዙ ሰው ያውቀዋል። ኢትዮጵያ ሜዲካል ስኩል ብዙ ሰው ይማራል፣ ወይም ሌላ ሀገርም ህንድም ፓኪስታንም ሌላም ሀገር። በተለይ እዚህ ሀገር ዶክተሮች ነርሶች ምናምን ከህንድና ከሌላ ህንድ፣ ፓኪስታን፣ ኤዥያን ካንትሪስ በጣም ብዙ ዶክተሮች ይመጣሉ እና አንዳንድ ጊዜ እነሱ የሚጠቀሙበት መንገድ እና እኛ የምንጠቀምበት መንገድ ትንሽ ሊለያይ ይችላል። ግን ሪሰንትሊ ብዙ ሰዎች ኢቨን ከኢትዮጵያ ዳይሬክትሊ ወደ ሬዚደንሲ ፕሮግራም ማች ማድረግ ጀምረዋል። አንዱ በጣም እንዲቀል ያደረገው መንገዱ ምንድን ነው? ስቴፕ 2 CS አለመኖሩ ነው። ብዙ ጊዜ ስቴፕ 1 እና ስቴፕ 2 ሲኬን ከተፈተንን በኋላ that's the requirement to get ከዛ ቀጥሎ ECFMG ሰርቲፊኬቱን ሰርቲፋይድ መሆን አለብን። ከዛ ኢቨን the next step will be የሬዚደንሲ አፕላይ ማድረግ ነው። ሬዚደንሲ አፕላይ ካደረግን በኋላ you don't necessarily have to have step 3 መውሰድ። ከዛ ከቪዛ ኦልሞስት መጠየቅ ይቻላል። ቪዛውን ሲጠየቅ ብዙ ጊዜ የሚኒስትሪ ኦፍ ሄልዝ የኢትዮጵያ ሚኒስትሪ ኦፍ ሄልዝ የሆነ ስቴትመንት እንዲጽፍልን አድርገን ቪዛ መጠየቅ ይቻላል። ብዙ ሰዎች የጄዋን ቪዛ ነው የሚጠይቁት እና የጄዋን ቪዛ ግን ለመጠየቅ ያ ነው ሪኳየርመንቱ እና ስቴፕ 2 ሲኤስን ሪኳየርድ አለመሆኑ በጣም አድቫንቴጅ አለው። ሰው ከኢትዮጵያ ሆኖ ቀጥታ ኦልሞስት ለስራ አፕላይ እንደማድረግ ማለት ነው። እና ብዙ ሰዎች ከሌላም ሀገሮች የሚጠቀሙበት አንዱ መንገድ ይሄ ነው። ከኢትዮጵያ እንግዲህ ምናልባት ገና ያልተለመደበት መንገድ ይሆናል። ብዙ ጊዜ ደግሞ ኢትዮጵያ አንዴ እዚያ አሜሪካ ደግሞ ከመጣም በኋላ ደግሞ እሱም ደግሞ የራሱ አፕሊኬሽን ፕሮሰስ አለው። ኔሰሰርሊ ቪዛ ላይ ያስፈልግ ይችላል። ግን አንድ ጊዜ ከጀመርን በኋላ ፕሮሰሱን ኢዘር መስሪያ ቤቱ ራሱ ስፖንሰር ሊያደርገን ይችላል፣ ወይም ደግሞ አንዳንድ ሲቹዌሽን ላይ ECFMG ፋሲሊቴት እና ስፖንሰር ሊያደርግ ይችላል። እና በጄዋን ቪዛ ብዙ ጊዜ የ2 ዓመት ሆም ካንትሪ ፕሬዘንስ ሪኳየርመንት አለ። 2 ዓመት ጨርሰን አገራችን ገብተን እንደገና መመለስ አለብን። ግን ኢቨን ኢንተርናል ሜዲሲን፣ ፋሚሊ ሜዲሲን ሬዚደንሲ 3 ዓመት ነው፣ ሰርጀሪ 5 ዓመት ነው። እና ብዙ ጊዜ there is an option or there is a way to get a waiver ኢትዮጵያ ላለመመለስ ማለት ነው፣ ከኢትዮጵያ ቀጥታ ለመጣ ሰው። እና እሱ ናቸው ብዙዎቹ ጊዜ። አንዳንድ ጊዜ ለትምህርት ደግሞ የምትመጡ ደግሞ ከሆነ ለምሳሌ እዚህ ሀገር የሜዲካል ስኩል ወይም ሬዚደንሲ ከመግባቴ በፊት ማስተርሴን ልማር የሚል ሰው ደግሞ ከሆነ የስቱደንት ቪዛ ይዞ መምጣት ሊኖርበት ይችላል። ወይም ደግሞ ለምሳሌ ሬዚደንሲ ሰርታችሁ ኢትዮጵያ ተመልሳችሁ ከዛ በኋላ ደግሞ ለስራ ደግሞ አፕላይ ደግሞ ማድረግ ይቻላል። it's a workers visa which is the H1B visa ማለት ነው። እሱን ደግሞ አፕላይ ደግሞ አድርጎ ደግሞ መምጣት ይቻላል። workers visa አፕላይ ደግሞ የሚያደርግ ሰው at the same time there is a pathway to get like an immigration visa ወይም green card ማለት ነው ከዛ ቀጥሎ።
ብዙ ጊዜ ፋሚሊ ቢመጣ የሚጠየቀው ነገር አለ። ሚስቴ፣ ልጄ ምናምን የምትለው እንደ ቪዛው አይነት ይለያያል። ጄዋን ቪዛ ከሆነ ፍሮም ማይ አንደርስታንዲንግ የሚከብድ ይመስለኛል። ምክንያቱም ጄዋን ቪዛ ፐርፐዙ ምንድን ነው? አገሬ ውስጥ በዚህ ስፔሻላይዝ ያደረገ ዶክተር የለም እና ለእውቀት ለማዳበር ነው ኦልሞስት እዛ ሀገር የሚሄደው እና ያንን ግን ኢንቴንሽኔ ግን ተመልሼ ስጨርስ አገሬ እመጣለሁ ብሎ ነው ያ ሰውዬ ያንን ቪዛ የሚጠይቀው። እና ያንን ቪዛ ስጠይቅ ሚስቴም ግን ልጆቼም ግን ይምጡልኝ ስትል ወይም ስትይ it sounds like your intention is to move there እና you want to be careful እንደዛ ሲቹዌሽን ላይ they may say no። የኤች1ቢ ቪዛ ግን ከሆነ ብዙ ጊዜ ትንሽ ቀለል የሚያደርገው ምንድን ነው? እዛ ለመስራት ነው። እዛ ተምሬ አገሬ ልምጣ የሚለውን ቪዛ ሳይሆን የምጠይቀው እዚህ ኦልሬዲ ትምህርቴን ምናምን ጨርሻለሁ ለስራ ነው የሚሄደው። ለስራ ግን ሲሄድ ሚስቴና ልጄ አብረውኝ ቢመጡ ብሎ የሚጠየቅበት ሰዓት there is an easier chance or it's more plausible ያንን ቪዛ ላይ ቪዛውን ለማግኘት ማለት ነው። ከዛም በኋላ ትንሽ ቆይቶ ወደ ኢሚግሬሽን ቪዛ ወይም ግሪን ካርድ እንትን ማድረግ ይገባል። በዛ ሰዓት ግን ብዙ ጊዜ ነው ባክግራውንድ ጥያቄዎች አሉ። ክሪሚናል ሂስትሪ፣ የሜንታል ዲፌክት የሚሉት ነገር አለ። የኮሚኒስት አፊሊዬሽን ፓርቲ ነው፣ በፖለቲክስ ደረጃ አስተሳሰባቸውም ናቸውን፣ ድራግ ትራፊኪንግ፣ ቴሮሪዝም፣ እነዚህ ካታጎሪዎች አሉ አንድ ሰውን ቼክ የሚያደርጉት። ግን ብዙዎቻችን በተለይ በዚህ ኦዲየንስ ላይ ያለ ነው አም ሹር ኢንቴንሽናችን ራሳችንን ለማሻሻል ራሳችንን አልፈን ቤተሰባችንን አልፈን ሀገራችንን ወይም ሌሎቻችንን ለመተጋገዝ ነው እንጂ አም ሹር this exclusion doesn't really apply to us. That's one of like the criteria. And those are the things, some of the major things that ማወቅ ያለብንና የምናስበው ብዬ እላለሁ። ብሩክ የምትጨምረው ነገር አለ? ያ አክቹዋሊ ለው ምን የምጠይቀው ጥያቄ አለ አንተ በዛው ዜና እስኪመጣ ድረስ። አሁን እስካሁን የጠራኸው ላይክ ሁለት ሜን ቪዛ ታይፕስ ናቸው፣ J1 እና H1 እና ከነዛ ውጪ ወይም ከሁለቱም የትኛው ነው ሞር ኮመን? አሁን ኢንተርናሽናል ሜዲካል ግራጁዌትስ ወደ ውጭ ሀገር ለመሄድ ሲፈልጉ from your experience ብዙ ጊዜ የሚጠቀሙት ቪዛ የትኛው ነው? So ብዙ ጊዜ from ባየሁት መሰረት I think initially J1 ቪዛ ነው ብዙ ሰው የሚጠቀመው ብዬ አስባለሁ። ከኢትዮጵያ ወደ አሜሪካ ለሚመጣው ሰው ማለት ነው። ምክንያቱም ስቲል ለትሬኒንግ ስፔሲፊክ ወይ በሬዚደንሲ ስፔሲፊክ ቦታ ነው የምንሄደው ብዬ ስላየሁት ማለት ነው። አንዳንድ ቦታ ግን በተለይ አንድ ጊዜ ሬዚደንሲ ውስጥ ከገባን በኋላ ወደ H1B ቪዛ አፕላይ ለማድረግ ወይም ደግሞ አትሊስት የኔ ጓደኛ አንዱ ምንድን ነው ያደረገው የጄዋን ቪዛውን ለሬዚደንሲ ተጠቀመበት። ከዛ በኋላ ልክ ሬዚደንሲውን ሲጨርስ ማች አላደረገም ወደ ፌሎሺፕ እና ፌሎሺፕ ማች ስላላደረገ ወደ ሀገሩ መመለስ አልነበረበት፣ ወደ ቻይና መመለስ ነበረበት እና ምንድን ያደረገው የኤች1ቢ ቪዛ ስፖንሰር የሚያደርግ ስራ ፈለገ። ብዙ ጊዜ ኤች1ቢ ቪዛ ስፖንሰር ለማድረግ አንደርሰርድ ወይም ላይክ ያ መስሪያ ቤት ዊሊንግ መሆን አለበት ስፖንሰር ለማድረግ። ግን ጋቨርንመንቱ ያንን ደግሞ ቪዛ ለመስጠት you have to justify እዚህ አካባቢ እንደዚህ አይነት ዶክተር ማግኘት እንደማትችል። ብዙ ጊዜ ገጠሮች አካባቢ እና ደግሞ ኢንተርስቴት አካባቢዎች ያሉ ቦታዎች ብዙ እዚህ ሀገር ተወልዶ ወይም አድጎ ወይም ደግሞ እዚህ ሀገር የወርኪንግ ፐርሚት ያለው ሰውዬ እነዛን ቪዛዎች መቅጠር እንደዚህ አይነት ሰው ማግኘት የማይቻል ከሆነ የተወሰነ ቪዛ መስጠት ይችላሉ። እና ብዙ ጊዜ አሁን እሱ he ended up working DC ውስጥ ያለ ሆስፒታል ውስጥ ለ2 ዓመት ሰርቶ አይ ቲንክ ከዛ በኋላ ለግሪን ካርዱ በዛው ፕሮሰሱን ጀምሮ ወደ ፌሎሺፕ ምናምን ገብቶ አገሩ ሳይመለስ በዚሁ ቀጥሏል። እና I think either or is
plausible. ግን I believe ብዙ ጊዜ I'm sure ዜና ቢኖር የተሻለ ያውቃል። ግን ብዙ ጊዜ ግን የቲንክ የጄዋኑ ነው መጀመሪያ ላይ I don't know ወይ ፍፄ ወይ ሌሎቻችሁ የምትጨምሩት አለ ምናልባት ከእናንተ የምታውቁት ነገር? From your experience, do you know any other type of visas ከJ1 እና H1B ውጪ ለሬዚደንሲ ምናምን የሚጠቀሙ? በእኔ exactly I'm not familiar with like የሌሎቹ specific like ሌላ subtypes ምናምን ካሉ those are the big ones ስፈልግ ያየሁት። አንተ ያየው ነገር ነበረ? I know we've been trying to do some background. Yeah, I mean, like, I didn't find anything. Then one, like, and as a footnote, ያነበብኩት was a student visa, F1 visa. Some people use them ይላል. Then I couldn't find any correlation as to how international medical graduate ሆነ residency F1 visa እንዲጠቀም እንደሚቻል. But yeah. I don't know experience ካረከው ነው። No. So እሱ ብዙ ጊዜ ለትምህርት ብለው ለሚመጡ ልጆች ነው እሱን የምታየው ወይም አፕሊካንት እና ኢቨን አፕሊኬሽንን ደግሞ ለማጠንከር ለምሳሌ another like colleague of mine, he's a critical care attending አሁን I believe somewhere in the Midwest እና አንድ እሱ ያደረገው ነገር ምንድን ነው መጀመሪያ ሬዚደንሲ አፕላይ ከማድረጉ በፊት I believe like in Texas, somewhere in Texas, he got his master's. እና it's a two benefits. አንደኛ ለኢትዮጵያም ሆነ ወይም ሌላ ሀገር ሆነ ለማስተር አፕላይ ስታደርግ could be masters in public health, masters in anything, then you can get the student visa. በስቱደንት ቪዛው መጥተህ ማስተርስን ትማራለህ። ብዙ ጊዜ ስኮላርሺፕ የሚሰጡሃል። ከዛ በኋላ ማስተርስህን እየተማርክ ሬዚደንሲ አፕላይ ታደርጋለህ። ሬዚደንሲን ደግሞ አፕላይ ስታደርግ it's easy. ትራቨል ለማድረግ ኦልሬዲ እዚሁ ሀገር ነው ያለው። you can just do all of those things. ግን ልክ ሬዚደንሲ it's a paid position, like ደሞዝ ኖሮ ነው የምትሰራው። ስለዚህ you have to change it to some kind of like another visa, like H1B visa, workers visa, or J1 visa, something like qualify የሚያደርግ sponsored የሆነ ቪዛ መቀየር ይኖርብሃል ብዬ አምናለሁ። ግን አድቫንቴጁ ምንድነው? not only አሜሪካ ውስጥ ለትምህርት መምጣት ሳይሆን ማስተርስ ደግሞ ከያዝክ ብዙ ጊዜ ከሬዚደንሲህም በኋላ አንደኛ ለሬዚደንሲ you become more competitive, like ሌላ ሀገር ከሚመጣ ሰው እና ምንም ማስተርስ ከሌለው ሰው አንተ የተሻለ ኳሊፋይድ ትሆናለህ። that's one benefit. ሁለተኛው ደግሞ ለፌሎሺፕ ከፌሎሺፕም ደግሞ አልፎ ብዙ ጊዜ አሁን የቲቺንግ ፖዚሽኖች like የአሲስታንት ፕሮፌሰር ኦፍ ሜዲሲን ምናምን ብለው ኦፈር ሲያደርጉ ፖዚሽኖች ማስተርስ ካለ masters in public health, masters in anything, like it makes you more qualified. It has an extra boost. It's not required, ግዴታ አይደለም ግን overall የተሻለ position ላይ ያደርግልሃል እና እሱ that's the most common way. ብዙ ጊዜ እዚህ ሀገር የተማርን ልጆች እኔ ሜዲካል ስኩል ሺካጎ ነው የተማርኩት እና we don't really think of like masters degree መያዝን ቀጥታ ብዙዎቻችን ከሬዚደንሲ ወደ ከሜድ ስኩል ወደ ሬዚደንሲ ነው የምንሄደው። አንዳንድ ጊዜ ማች ያላደረጉ ልጆች ሪሰርች ያደርጋሉ አንድ አመት እና you can reapply እንትን አንዳንድ ሜዲካል ስኩሎች including like Johns Hopkins, University of Illinois, ሌሎቹ they have a dual program. So while you're in med school, በአንድ አመት ውስጥ between second and third year, I believe, የማስተርስን እንድትይዝ የተወሰኑ ኮርሶች ወስደው ያደርጉልሃል እና እዚህ ሀገር የተማሩ ልጆች አንዳንዶቹ ማስተርሳቸውን እንደዛ ይሰራሉ። ብዙዎቻችሁ አድቫንቴጁ ምንድነው? ግራጁዌት ስታደርግ በማስተርስ ኤንድ ሜዲካል ዲግሪ ነው ይዘህ የምትመረቀው እና ዋንስ አጌን ደግሞ ስራ ላይም ፌሎሺፕ ላይም ደግሞ አፕላይ ስታደርግ you become more competitive. ወደፊት ለሊደርሺፕ ፖዚሽኖችም አፕላይ ስታደርግ just like chief year
residency program ላይ ወይም fellowship ላይ chief መሆን you do take a financial hit, like you're losing money. like ምክንያቱም chief residency ስትሆን almost like እንደ resident ነው የሚከፈለ ደሞዝ እንደ attending ሳይሆን እና በገንዘብ ደረጃ you don't make that much money. ነገር ግን when you apply for a job, when you apply for fellowship, you already have a leadership experience. ከሌሎቹ የተሻለ ቦታ እንድትሆን ነው የሚያደርግህ እና you know everything has a business idea ካየኸው it doesn't make sense. ምክንያቱም to get paid 1/3 and to kind of waste a year እንደዛ ብሎ ነው የሚያዩት። በእኛ ግን በሜዲካል ፊልዳችን ግን ያው ብዙዎቻችሁ ታውቁታላችሁ we like that prestige, we like that experience, leadership, in general society they look up to us. Within our own field ደግሞ chief resident የሆነ ሰው ወይም ደግሞ የdirector የሆነ ሰው, like someone who's in a leadership position is always looked up to as someone who has power to make decisions. እና እንደዛ ነገር የምትፈልጉ ከሆነ እንደዛ ያ ፖዚሽኑ ለምሳሌ ይጠቅማልና the same thing with the masters ለማለት ነው, like it puts you in a better position. እስቲ ሌላ ጥያቄ ወይም ደግሞ እኛ ዲስከስ ማድረግ የምንችለው ካሉት ከነበረን እሺ how do we look for employers that sponsor H1B visa from your experience or ከሰው ሲያረካየው so የትኛውን እሱ ጥሩ ጥያቄ ነው። መጀመሪያ ብዙ ጊዜም ብለን ነው የምናየው የትኛውን ቪዛ ነው apply የምናደርገው. if it's a J1 visa, usually ECFMG ራሱ ነው ስፖንሰር የሚያደርገን ከኢትዮጵያ አንድ ሰው ሲመጣ ቪዛውን ስፖንሰር የሚደረገው ምክንያቱም ለሬዚደንሲ ፕሮሰሱ ማች አድርገን ምን ብለን like basically ስራ ተሰጥቶን ነው የምንመጣው ከኢትዮጵያ እና ልክ ኤምባሲ በምንገባበት ሰዓት ECFMG ራሱ ነው ስፖንሰር የሚያደርገን ለዛ ፖዚሽኑ ማለት ነው። እና እሱ ፖዚሽን usually it could be anywhere አሜሪካ ውስጥ ያ የተቀበለን ቦታ። ከዛ ቀጥሎ ግን የH1B ቪዛ ግን more employer dependent ነው። so ለምሳሌ ኢንጂነሮች ብዙ ጊዜ አሁን እዚህ ሀገር በተለይ ካሊፎርኒያ አካባቢ ብዙ የኮምፒውተር ሳይንስ እንደዚህ ኢንጂነሮች በሚፈለግበት ሰዓት አሜሪካ ውስጥ የተማሩ በጣም ብዙ አሉ። so ያንን ቦታ ከሌላ ሀገር መጥቼ አንድ ሰው ልውሰድ ቢል it's going to be difficult. መንግስት እዚሁ ሀገር አለላችሁ ቅጠሩ ነው የሚለው። the same thing ለኛም ለምሳሌ ብዙ ፖዚሽን ላይ ለምሳሌ አሁን it's difficult ጥሩ ቦታዎች እና ከቦታ ቦታ ይለያያል። ብዙ ጊዜ እዚህ ሀገርም ያለኑ ዶክተሮች ኦልሬዲ ስራ እየፈለግን ነው አይደለ? ነገር ግን የተወሰኑ ፊልዶች አሉ። what makes medicine interesting is አሜሪካ ውስጥ የትም ቦታ ብትሄዱ there is a shortage of doctors. so ብዙ ኤምፕሎየሮች by definition የተወሰነ እንትን አላቸው ኳሊፋይ ያደርጋሉ የተወሰነ ቦታ ፖዚሽን ኦፈር ለማድረግ። አንዳንድ ኤምፕሎየሮች they don't qualify ምክንያቱም በዴሞግራፊኩ በዛ አካባቢ በቂ ዶክተር አላቸው እዚሁ ሀገር የተማረ እዚሁ ሀገር የሚሰራ እዚሁ ሀገር አካባቢ አለ። አንዳንድ ፖዚሽኖች ግን ለምሳሌ ኢንተርስቴት አሁን ለምሳሌ ኒውዮርክ ውስጥ ብሮንክስ ምናምን ቦታ ውስጥ ኩዊንስ ብሮንክስ ምናምን ብንል ስቲል አንደርሰርቭድ የሆነ ፕራይመሪ ኬር ኤሪያ ነው። ወይም ደግሞ somewhere in Midwest in the middle of nowhere የፕራይመሪ ኬር ሾርቴጅ አለ። እነሱ ኤምፕሎየሮችም ስፖንሰር ያደርጋሉ እና like you have to like when you apply a lot of times በተለይ ለH1B visa it's part of like their job description. ብዙ ጊዜ አሁን እኔም ሆነ አንዳንድ ጃብ ኦፈር ምናምን ዝም ብሎ ራንደም ሪክሩተሮች ይልካሉ እና we sponsor J1 visa ምናምን ብለው ወይም
H1B visa ምናምን ብለው ይጽፋሉ እና that's the best way to know መጀመሪያ ላይ ግን ከኢትዮጵያ ግን ለሚመጣ ሰው if you go to one of the resources that I used is the AMA website ama-assn.org. It's very, very informative. I'll share it in the chat. So that gives us everyone like a really good chance, a really good information of like how to like to learn more about this topic. And let me see if I can share it. ሌላም እንደዚህ ቶፒኮች ካሉ ወይም ሪሶርሶች ካሉ ረሃዋ ሼር ታረጊልናለሽ። Anything else? Obviously, it's very stressful process. So that's why ዜናን በጣም ይፈለግን የነበረው I'm sure በሚቀጥለው እሱ ባለበት ይሄንን ቶፒክ በደንብ በሰፊው ይመልስልናል ብዬ አስባለሁ። Can I ask another question? እሺ So USMLE process እንደጀመርን ምን ሰዓት ላይ ነው ለቪዛ ምናምን ማሰብ መጀመር ያለብን? Like everything ካለቀ በኋላ ነው ወይስ ምንድን ራሱ መጀመር እንችላለን? So በተለይ ለH1B ቪዛ specifically ይሄንን ጥያቄ ዌብሳይታቸው ላይ ይመልሳሉ እና ስቴፕ 1 እና ስቴፕ 2 ሲኬን ትፈተናለህ። ከዛ በኋላ ECFMG የሜዲካል ስኩልህን ትራንስክሪፕት ምንህን ብዙዎቹ አሁን እዚህ ሊንክድኢን ፔጅ ላይ ምናምን አንዳንድ ጊዜ ታየዋለህ ECFMG ሰርቲፋይድ ምናምን ብለው ልጆች ምናምን ሲለጥፉ ታያለህ እና that's like the two big step ፈተናዎችን መፈተን ማለፍ obviously internshipህን ጨርሰ essentially medical degreeህን ኢትዮጵያ ይዘህ ከዛ በኋላ ስቴፕ USMLE ተፈተነ ስቴፕ 1 and 2 essentially CS ጠፍቷል ECFMG ከሆነ በኋላ then you can apply for a residency program ብዙ ጊዜ in person ብዙ ሰው መምጣት ነበረበት በኮቪድ ምክንያት ግን ብዙ ኢንተርቪዎች ኦንላይን ላይ ናቸው lately እና ብዙ ጊዜ ኦንላይን ላይ መሆኑ አድቫንቴጁ ምንድነው it saves እያንዳንዱ application costs money እና ከቤትህ ሆነ ኢንተርቪው ማድረግ መቻለ it's a big deal it saves a lot of money it's you can apply to more places ምክንያቱም አንዳንድ ጊዜ ኒውዮርክ ኢንተርቪው አድርገህ የሚቀጥለው ኢንተርቪው ደግሞ ካሊፎርኒያ ከሆነ it's very difficult አይደለም ከኢትዮጵያ ለመጣ ሰው እዚህ ሀገርም ላለ ሰው በጣም ውድ ነው የሚሆነውና on average ደግሞ ብዙ ሰዎች 40 50 እስከ 100 ከመቶም በላይ ቦታዎች አፕላይ የሚያደርጉ ልጆች አሉና it's really difficult financially ብዙ ቦታ ለማድረግ እና if once you apply for residency እና you get an offer ያንን ኦፈር ይዘህ ECFMG certificate ይዘህ USMLE ይዘህ according to the like AMA that's when you can ask for a visa and that's when the J1 visa applies to you እና ያኔ ነው ብዙ ጊዜ መጠየቅ የሚቻለው it also says to get a statement of need from the Ministry of Health ከኢትዮጵያ ላይ የሚመጣ ሰው ከሚኒስትሪ ኦፍ ሄልዝ ያንን ወረቀት statement of need መጠየቅ ይኖርብናል basically it sounds like it's going to say ኢትዮጵያ ውስጥ በዚህ ስፔሻላይዝ ያደረገ ዶክተር እጥረት አለ እና ይሄ ልጅ ሄዶ እንዲማር እንፈቅድለታለን እና ሲመለስ ደግሞ ለሀገራችን ይጠቅማል ብለን እናምናለን ምናምን that's kind of like the intent የJ1 ቪዛ አንተ ሄደህ እዛ ዕውቀት ቀስመህ እንደምትመጣ ነው እና that's I think that's the idea ሶስቱን እነዚህ አራቱን ነገር ካሟላ በኋላ and you guys can go back to the same website ሊንኩን ሼር አድርጌላችኋለሁ እዛ ጋር that will be that's helpful እና obviously ደግሞ የምታውቁት ከናንተ በፊት እኔ ሜንቶር ፕሮግራም ላይ የጤና ወግ ላይ ብዙ ጊዜ የምለው ሜንቲዎችን it's really nice to find someone ከናንተ 1-2 ዓመት like fresh process ውስጥ ያለፈ ሰው they've been through it እና I know በእኛ ባህል ብዙ ጊዜ ሼር ማድረግ ምናምን people are not as open
ግን if someone is willing, if someone is close to you, just try to be really, really close to your seniors. You know, like 10 years, 20 years from now, ዛሬ 1 እና 2 ዓመት 3 ዓመት ብንበላለጥም የዛሬ 10 20 30 ዓመት we're essentially equal, like በያለንበት ፊልድ እና nobody really cares የት እንዳለን ዛሬ የዛሬ 10 20 ዓመት ሁላችንም እኩል ነው የምንሆነው በያለንበት ፊልድ ሁሉም የራሱ ኑሮ ነው የሚኖረው ሁሉም በራሱ ፊልድ ኤክስፐርት ነው የሚሆነው እና ግን ከታች ኦልሞስት ልጅ እያለን በካሪራችን ላይ መተጋገዝ እና መረዳዳቱ እንትን ካለን ለሁላችንም ነው ዞሮ ዞሮ የሚጠቅመን sometimes it is a competition, I get it, you know, like ብዙ ሰው አፕላይ ባደረገ ቁጥር የኔ ቻንስ ነው የሚቀንሰው ብሎ አንድ ሰው ተደብቆ የራሱን ነገር ሊያደርግ ይችላል ግን at the end of the day, you know, ከኢትዮጵያውያን ብቻ ሳይሆን የሌላ ሀገሮችም ጋር ብዙ ሀገሮችም ጋር እንደዚህ ከሌሎች ልጆች ጋርም ነው ኮምፒት የምናደርገው if there is a good repetition ከኢትዮጵያ ብዙ ሰው አፕላይ በማድረግ እና ደግሞ ብዙ ሰው በፕሮሰሱ ላይ በማለፍ እንትን ካለ ለሚቀጥለው ባችም እየቀለለ ነው ደግሞ የሚሄደው ፕሮሰሱ እና ወደፊት ደግሞ እኛ ራሳችን ካሻሻልን ስፔሻላይዝ የምናደርገው ደግሞ በፊልዳችን ጥሩ ቦታ ከደረስን ለሌሎቻችንም ደግሞ ከራሳችን ከቤተሰባችን አልፈን ለሀገራችንም ትልልቅ ነገር ማድረግ እንችላለን እና ባለፈውም ስናወራ ነበረ የዚህ የጤና ወገም የሜንቶርሺፕም የነዚህ ዌቢናሮችም ዓላማ ሰዎች ከሀገራቸው እንዲወጣ ሳይሆን ግን እኛ አትሊስት እንደ ማንኛውም ሰው የኢንፎርሜሽን የማወቅ መብት አለን እና ያንን ኢንፎርሜሽን ደግሞ ይዘን ለኔ ለቤተሰቤ ለራሴ ደግሞ ይጠቅመኛል ብዬ የማደርገውን ነገር ማድረግም አለብኝ እና በክፉ ነገር ሳይሆን በራሳችንን በማሻሻል እና ራሳችንን በማሳደግ ደረጃ I think ይህ ጥሩ ኦፖርቹኒቲ ነው እና ለዛ ነው መተጋገዙ በተለይ 1-2 ዓመት ከኛ የቀደሙ ሰዎችን የነሱ ያለፉበትን መንገድ አውቆ መረዳዳቱ በጣም ወሳኝ ነገር ነው ለሬዚደንሲ እንኳን ሌላም ኢቨን ሬዚደንሲ እንኳን እነዛ ልጆች ሲገቡ ሬኮመንድ አድርጉ ይባላል ከናንተ ስራ ያሉ ሌላ የምታውቁት ልጆች እና ኦልሬዲ ድሮ የምታውቁትን ካሊጋችሁን ሬኮመንድ ማድረግም it's much easier and it's fair ያ ልጅ ደግሞ ወይም ያቺ ልጅ ደግሞ ማች ካደረገች በኋላ ሌላ 1-2 ዓመት ከሷ ደግሞ ድሮ ደግሞ የምታውቀውን ደግሞ ልጅ ደግሞ እንደዚህ ታደርጋለች እና we can really help each other out እና ራሳችን ተጋግዘንም ብዙ ቦታ መድረስ እንችላለን አንዱ ጥያቄ ምንድነው ሐሚድ ሰማን የሚለው do we have to be in the US to apply for matching if so how can we move there what sort of visa at this point ይላል so it's kind of what ቅድም ስናወራ የነበረው ነው አሜሪካ ውስጥ መሆን የለባችሁም ምንም ድሮ አሜሪካ ብዙ ሰዎች step 2 CS the clinical skill section ለመፈተን ብዙ ሰዎች ይመጡ ነበር እሱ ፓርት ግን ወጥቷል ስለዚህ ቀጥታ መምጣት ይቻላል ለቀጥታ አፕላይ ማድረግ ይቻላል ማች ኢንተርቪውንም ደግሞ ከቤታችሁ ሆናችሁ ማድረግ ትችላላችሁ ከዛ ፖዚሽኑን ግን ካገኛችሁ በኋላ እዚህ ሀገር መምጣት ትችላላችሁ ያኔ ቪዛውን መጠየቅ ይቻላል ማች ካደረጋችሁ በኋላ what kind of visa are we going to request for USMLE step 3 if we want to take before applying for match to make your CV strong so step 3 መፈተን ለሬዚደንሲ ፕሮግራማችሁ it's a good thing to have ምክንያቱም ሬዚደንሲ ፕሮግራሞች ግራጁዌት ከማድረጋችሁ በፊት step 3 መፈተን እና ማለፍ ጥሩ ነው ነገር ግን it's not a requirement እና the rest of your application is በጣም ጠንካራ ከሆነ step 1 እና 2 ብቻ ተፈትናችሁ አፕላይ ማድረግ ትችላላችሁ ለሬዚደንሲ step 3 ለመፈተን I don't know ሌላ ሀገር ውስጥ ከአሜሪካ ውጪ ይሆን አይሆን አላውቅም ግን step 3 ግን ለመፈተንና አሜሪካ ውስጥ ብቻ ከሆነ አንዳንድ ሰዎች የቱሪስት ቪዛ ይጠቀማሉ so በቱሪስት ቪዛ የቱሪስት ቪዛ ስጠይቁ okay you know it's kind of hard to prove meaning I can't think of any other visa apply የሚያደርግ ለዚህ እና በቱሪስት ቪዛ ግን አንድ ሰው ግን መምጣት ከቻለ
ብዙ ጊዜ የሚጠይቋችሁ ለፈተናው 2 ሳምንት 3 ሳምንት ሲቀር መታችሁ ተፈትናችሁ በሳምንቱ ተመልሳችሁ ወደ ሀገራችሁ መመለስ የአሪፍ ኬስ ማድረግ ይኖርባችኋል እንደምትመለሱ። ለቱሪስት ቪዛ ልክ እንደ ማንኛውም ቱሪስት ቪዛ ኢሚግሬሽን ኤምባሲው የሚፈራው ምንድነው? እዚህ መታችሁ እንዳትቀሩ ነው አይደል? So እምቢ ሊሏችሁ ይችላሉ እና it's harder step 3 እዚህ ለመቶ ለመፈተን እና ጀስቲፋይ ለማድረግ። ግን በቱሪስት ቪዛ ግን መምጣት ግን ከቻላችሁ እና መፈተን ከቻላችሁ that's one way I can think of አንድ ሰው መፈተን እንደሚችለው። ግን ስቴፕ 3 ግን ባትፈተኑም ግን you should still apply። ብዙ ጊዜ እዚህ ሀገር ያለን ሰዎች መሄድ የማንፈልግባቸው ፕሮግራሞች ወይም ሊስት ኮምፒቲቲቭ ፕሮግራሞች እና ቦታዎች አሉ። በተለይ ለምሳሌ pediatrics or family medicine they tend to be less competitive, especially ገጠር አካባቢ if you're willing to go to like somewhere in the Midwest or somewhere like people that are less willing to travel. ብዙ ጊዜ እዚህ ሀገር ሰው ሬዚደንሲ አፕላይ ሲያደርግ ትልልቅ ሲቲ ነው መሄድ የምንፈልገው፣ ኒውዮርክ፣ ሺካጎ፣ ኤልኤ ምናምን። የ3 ዓመት ኮሚትመንት ነው ሜቢ 5 ዓመት ሰርጀሪ ምናምን ፊልድ ከሆነ አይደል? It's okay. Just come like wherever you are, whichever program ኢንተርቪው አድርጉ። ከወደዳችሁ በኋላ you can come እና ሬዚደንሲያችሁን ከጨረሳችሁ በኋላ you can do a second residency, you can do a fellowship, you can even like second year ላይ even residency ላይ we don't advise it ምክንያቱም it's hard for the program። ግን some people also switch halfway through, like አንድ ዓመት pediatric ሰርቶ አንድ ሰው ወይም 2 ዓመት ሰርቶ you know what, I'm really not happy, I want to go to like a family medicine or surgery or internal medicine ብሎ መቀየርም opportunity አለ ሌላ ቦታ opening ካለ። ግን it's much less frequent and that's very difficult. ቪዛ ለፋሚሊ የተባለው ቅድም ያወራነው ነው። it's depends on which visa. የመጀመሪያው J1 ቪዛ ከሆነ it's difficult እንዳልነው that's your intent is እዚህ ሀገር ስራ እና እውቀት ቀምሼ ወደ ቀስሜ ወይም ተምሬ ወይም ስፔሻላይዝ አድርጌ ወደ ሀገሬ እመለሳለሁ የሚል ቪዛ ነው አንድ ሰው የሚጠይቀው። ግን at the same time ግን እግረ መንገዴን ሚስቴንና ልጆቼን ይዤ ልሄድ ካልክ ወይም ካልሽ it looks like your intent is not to come back. እና they're going to say ለአገርህ የምትመለስ ከሆነ የዛሬ 2 ዓመት ሚስትና ልጅህን ለምንድን ነው ይዘህ የምትሄደው? like so it will be difficult to get a family visa in that situation. Obviously እኔ ሎየር አይደለሁኝም, there may be some loopholes or situations, special circumstances. ግን ለH1B ቪዛ ግን የኤምፕሎየር ቪዛ ነው. So that might be much easier to bring your family. ምክንያቱም ተቀጥሬ ነው የሚሄደው። አንዳንድ ጊዜ ቪዛው ሪኒው ያደርጋል ወደ ግሪን ካርድ ወይስ ወደ ሲቲዝንሺፕ አፕላይ እስከምናደርግ ድረስ። ስለዚህ your intent is to live there and to work there. So እንደዛ ሲቹዌሽን ቤተሰብህን ለማምጣት it's easier የነሱን ቪዛ መጠየቅ። የመጀመሪያው ግን የጄዋኑ ቪዛ የሚከብድ ይመስለኛል። so the H1B ቪዛ ከተጠየቀ በኋላ የH4 ለፋሚሊ ቪዛ መጠየቁ it makes sense. It's much more plausible. ብዙ ጊዜ in that situation I would advise ሎየራችሁን አናግሩት። DC I'm sure ብዙ አበሻ ሎየሮች አሉ። if you want like directly to communicate ከእናንተ ጋር የሚያውቅ situation ዶክተር ዜና አትላንታ ነው ያለው። he specializes essentially in the same topic like immigration visa ላይ ስፔሻላይዝ ያደረገ አንድ ነገር በጣም ያስደሰተኝ ነገር ኢትዮጵያ የተማረ ጎንደር ያስተማረ ሌክቸረር የነበረ ሰው ነው እና ብዙ ነገር የሚያውቅ ነው። he's on LinkedIn, he's on social media, so hopefully you guys can reach him too if interested. Then like you need someone like that understands the process. ምክንያቱም አንዳንድ ጊዜ some of this paperworks might be time consuming and not difficult. Institutions in the US accept Ethiopian Society certificate that are allowed to do fellowship directly or after a year. I'm not familiar with it.
ብሩክ በቀለ ይቅርታ is that audience ብሩክ ያንተ ነሱ ነው ጥያቄ ያልከው? Yeah, I'm not familiar with that process. የምታውቀው ነገር አለ ከኢትዮጵያ ቀጥታ ኢትዮጵያ ፌሎሺፕ ቀጥታ መግባት? I think there might be a way for maybe Canadian specialty የሰሩ ፈተና መውሰድ unless ECFMG certified ያልሆኑ ፌሎሺፖች ሊሆኑ ይችላሉ። but I'm not ብዙ ጊዜ እዚህ ሀገር ሬዚደንሲ እና ፌሎሺፕ እንድንሰራ ነው የሚጠበቅብን እዚህ ሀገር ስንመጣ እና I don't know directly ኢትዮጵያ ብዙ ከኢትዮጵያ ቀጥታ ወደዚህ መምጣት እንደሚቻል። Mele, can I add? ወይ go ahead ፍፄ። fellowship open spot ካላቸው even bypass ገህ ልትጀምር ትችላለህ። I know few people in my program directly nephrology fellowship in ያደርጉ as long as you've done UMD and you have done internal medicine. Medical school ሳይሆን specialized already in internal medicine back home. እና spot ካላቸው they can join. It depends on the program. ለምሳሌ cardio already full ስለሚሆኑ open spot አይኖራቸውም። nephrology open spot ስለሚኖረው they have accepted people. Someone have made directly from Ireland join ያደርጋለ that I know, and there's someone I know even from Sudan who joined directly to fellowship. Those two people have done their internal medicine already. So medical school ጨርሶ internal medicine residency ሰርቶ የፌሎሺፕ ኦፕን ፖዚሽን ካለ አንዳንድ ፕሮግራሞች ይቀበላሉ። በጣም ጥሩ። ያው እንግዲህ ፍፄ ይሄንን መልሶልናል። ቴንክ ዩ በጣም። Yeah, there's a lot of like እንደዚህ special situations አሉና if you guys have any idea እንደዚህ ነገር feel free to chime in. Sorry. ፍፄ ትቆራረጣለህ? Go ahead. So disconnect አድርገው ነበር መሰለኝ። Yeah. ብሩኬታ ይህን መልሰዋል። like I'm currently a PC1. What are the general basic steps I should take from now until matching ይላል። Until matching residency. So I don't know if I should do this because I haven't started anything ስለዚህ በእናንተ ስር ስለሆነ but as far as I know ትንሽ ልጀምረውና ዶክተር መላኩ ተጨርሳለሁ። So as አሁን እስከ 2014 ድረስ Ethiopian graduates are considered to be part of the universities they accept ESFMG certified ለመሆን። ስለዚህ one of the things we should start is ESFMG processing መጀመር certification, and that takes a minimum of 2 tests, USMLE 1 and USMLE 2. Through USMLE step 2 had 2 parts, CS and CK. አሁን CS ስለቀረ so you only have to take 2 exams, USMLE step 1 and step 2 CK. After doing that and after we pass, አሁን USMLE step 1 pass or fail ሆኗል። ስለዚህ more attention ከstep 1 ወደ step 2 CK ሄዷል, more grade wise ጥሩ ውጤት ማምጣቱ። And if we pass both the exams, then we apply to ESFMG certification. That's certification ካገኘን በኋላ then we start the whole visa process ዛሬ የምናወራው ማለት ነው። After doing that, then actually in between you apply to universities, medical programs. This is what I have. Yeah, that's the basic step. ብዙ ጊዜ ግን you want to focus on you want to focus on ማናችሁም ሳሙኤል you want to focus on የዛ ያለውን like ትምህርቱን በደንብ መማርና you don't want to get overwhelmed በትልቁ የዛሬ 10 ዓመት ወይ 5 ዓመት የሚሆን ነገር ምክንያቱም አንዳንድ ጊዜ it's like you have to take those baby steps
በደንብ አድርጎ እንትን ማለት like you know የፈርስት year second year ሁሉንም ነገር በደንብ መጨረስ ትምህርታችንን በደንብ መማር አሪፍ ኮኔክሽን ማድረግ ከሲኒየሮቻችን ጋር ከፕሮፌሰሮቻችን ጋር ሪሰርች ማድረግ መቻል ቮለንቲር ማድረግ መቻል like you want to build your resume your CV along the way እና ልክ ለሬዚደንሲ ወይም እዚህ ሀገር አፕላይ ፕሮሰሱ ልክ ሀሳቡ ሲመጣ ኢቨን አንድ አመት እንኳን ድሌይ ቢሆን ስቴፑን ለማጥናት ምን ለማድረግ ሱሱ ሲሰራ it's okay you still have time so I wouldn't necessarily think too far ahead try to focus on the small things as well እና ግን ወደ መጨረሻ አንድ ሁለት አመት ከግራጁዌሽን ሲቀር ያኔ ነው ሞር ማጥናትና ፎከስ ማድረግ የሚጀመረው let me see ሌላ ጥያቄ ካለ ያየው ነው anything else Sunny አድ የምትፈልጊው ነገር አለ Hi Mele I think ምንም መጨመር ነገር የለኝም ግን I was listening በደንብ interested ሆኜ እኔ ራሴና thank you ዜና join ሊያደርገን አልቻለም I hope he is okay we hope he is okay ግን ሌላ ጊዜ እንይዘዋለን ብዬ አስባለሁ ይሄንን ፕሮግራም thank you Mele thank you እናመሰግናለን ሌላ አንድ ጥያቄ አየሁት I might be out of context ዝታነች የምትለው but they have mentioned Ethiopia is not going to be accredited for the exam after 2024 what does that mean to us I'm not exactly sure ይህን ጥያቄ ብሩክ ወይም ፍፄ የምታውቁት ነገር አለ 2024 በኋላ I don't know why they wouldn't before Dr. Fisum እኔ ማውቀው ትንሽ ነገር ልናገር I've been reading about this it's very sad to hear እና የሚለው every ከ2024 በኋላ የዩኒቨርሲቲ ሊስቱ ኤዲት አድርገውት I think the only country from Africa either Egypt ነው or ሁለት ሀገሮች አንድ ሀገር ነው ያለው eligible የሆነ ለዩኤስኤምጂ certification የቀሩትን for some reason ከሊስቱ አውጥተዋቸው የራሳቸውን ለዩኤስኤምጂ የራሳቸውን ዩኒቨርሲቲ ሊስት አውጥተዋል ስለዚህ they don't consider our degree as a degree now the whole point again I was also reading that still medical school እያለን there's a process we can start in order to get the certification even if we're not graduating በ2024 በፊት I'm graduating በ2024 አናቱ ላይ now there's a way where I can start the USMLE process even though I haven't graduated ስለዚህ it's okay የሚባልበት ስለዚህ አሁን ባለንበት there's a way we can justify that okay ብዙ ጊዜ ደግሞ እንደዚህ አይነት ነገር ሲያወጡ maybe there's some like quality measures that they're trying to implement standardize ለማድረግ እየፈለጉ ይሆናል እኔ እስከማውቀው ድረስ even personal experience professional experience ኢትዮጵያ ውስጥ የተማሩት ዶክተሮች they're one of the top in their field personality wise ብትሉ clinical knowledge skill ብትሉ በፈተና ደረጃ ብትሆኑ like ምንም በእውቀትና በትምህርት ደረጃ ማንንም like they're one of the top in my opinion እና it's just እኛ ያነሰን ያ opportunity አለመኖሩ ነው እዛ to really unlock our full potential እና it's sad to hear but I'm also very hopeful usually እንደዚህ አይነት ነገር ሲያደርጉ they want to be fair and maybe there are countries that are substandard ከኛ አንፃር በእውቀትን በሌላ ነገርና but they want to be fair so they don't want to be blamed as like you know racist or they don't want to have some kind of backfire so they usually kind of start from scratch ሁሉንም ነገር ካንስል ያደርጉና on individual basis maybe እያንዳንዱ ትምህርት ቤት ከዛ በኋላ they may come up with a loophole እያንዳንዱ ትምህርት ቤትን እንደገና reaccredited እንዲሆን ማለት ነውና that's what I'm hoping I'm sure you guys can agree to you know ኢትዮጵያ ውስጥ even ኢትዮጵያ ውስጥም ሁሉም ሜዲካል ስኩል እኩል አይደለም I'm sure some of them are better than others the same thing ደግሞ you can imagine አፍሪካ ውስጥም there will be like thousands of schools and now they may not agree like some of them are up to standard ግን ብዙዎቹ አፍሪካ ውስጥ የተማሩት ካሊጎቼ ጓደኞቼ they're really one of the top in their own area so
I'm sure you guys, hopefully you'll find a way. There should be a way for people to make it to any program that you wish. Yeah. ሌላ እንግዲህ ዜና አልመጣም። ሆፕፉሊ ሌላ ጊዜ ከራሱ ከዜና ትሰሙታላችሁ። አብዛኛውን የተሳሳትነውም ነገር ካለ በጣም ይቅርታ። እንግዲህ በተቻለን አቅምኛ ባደረግነው ሪሰርች መሰረት ልንመልስላችሁ እና አትሊስት ሳም ኢንፎርሜሽን ልንሰጣችሁ ሞክረናል። ብሩክም እኔም ሎየሮች አይደለንም። ልክ እንደናንተ የሜዲካል ስፔሻሊስቶች የሜዲካል ፊልድ ውስጥ ያለን ልጆች ነን። ግን ዜና ሲመጣ ደግሞ ሆፕፉሊ በሚቀጥለው ሴሽን ላይ የራሱን ትልቅ ነገር ትልቅ ኢንፎርሜሽን ሼር ያደርጋል። የእናንተ መልሶች ይመልሳል። ሆፕፉሊ ይሄኛውን አትሊስት ሳም ቤሲክ ኢንፎርሜሽን ሰጥቷችኋል። እሱ ደግሞ እንዲመልስልን እናደርጋለን። እሱናስ ዊ ነው የሚቀጥለውን መቼ እንደሚመቸው የሚቀጥለውን ለሱ ሴሽን እንነግራችኋለን። በተረፈ ደግሞ ሆፕፉሊ የዛሬ ወር አካባቢ we have another session plan ያደረግነው። እዛኛው ላይ ደግሞ ያሰብነው በቅርቡ ማች ያደረጉ ልጆችን ይዘን ትንሽዬ ስለነሱ ፕሮሰስ ኤክስፒሪየንስ but also mainly focusing on ኢንተርንሺፓቸውን የጨረሱ ልጆችን የመጀመሪያ ዓመት ሬዚደንሲ እዚህ ሀገር የጨረሱ ልጆችን የተወሰኑ ልጆች ጊዜያቸውን ፈቃደኛ ሆነው ኤክስፒሪየንሳቸውን ሼር ለማድረግ እሺ ብለው ፈቅደውልናል እና I think it's June 11 I believe ከነሱ ጋር እናወራለን። የነሱን ኤክስፒሪየንስ እንሰማለን። ስለ ኢንተርንሺፕ what are some of like the challenges, the difficulties, what makes a good intern, how can we learn from their experience, their mistakes, and እኔም ደግሞ የማውቀውን እንደ ኢንተርንም እንደ ሬዚደንትም እንደ አቴንዲንግም ሆኜ some of the things like እኔ የሚያየሁትን እናንተን absolutely ይረዳል ብዬ የማምነውን እኔ if I was an intern በድጋሚ የማረጋቸውን ነገሮች ሁሉ በሚቀጥለው ሴሽን ላይ በደንብ አድርጌ እነግራችኋለሁ። እነሱም ደግሞ የራሳቸውን ሼር ያደርጉልናል። እስከዛ እስከምንገናኝ ድረስ በድጋሚ በጣም ይቅርታ ዜና ስላልመጣ ከልቤ በጣም ነው ይቅርታ የምጠይቀው። አምሹ ጊዜያችሁን ቅዳሜያችሁን ሰውታችሁ ከራሱ ብትሰሙት ጥሩ ነበረ፣ ግን አልተሳካልንም። እሱ የራሱ አምሹ he probably has some kind of emergency ያልመጣበት ምክንያት እና we wish him well and I hope he's okay። በድጋሚ ግን እስከምንገናኝ ድረስ የጤናው ግን ብላችሁ ስለመጣችሁ በጣም ነው የማመሰግነው። anything else you want to add, Brooke? Good. Then there's one question. Could you introduce us about like side step ያደርጋል ግን በዛውም introduction ሊሆን በሚል ነው። Can you introduce us about Yetena Weg and how to volunteer for your organization? And if you have something to add እዛ ላይ. Okay. I think the best person might be Sunny Wave. Let's say you guys have a minute. የጤናው ሆነ just give me 12 seconds መብራት ይላብራ። ስለ የጤናው የተጠየቀውን ጥያቄ ይመስለኛል አይደለ መሌ? ብሩክ ድገምልን። አንብቤው ነበር ይመስለኛል መጀመሪያ ላይ የጤናው ምንድነው የምትሰሩት እንዴት ነው መሳተፍ የምንችለው የሚል ነበር ያየሁት። Yeah, can you introduce us to about Yetena Weg and how to volunteer for your organization? Awesome. Thank you. ሰናይት እባላለሁ ለማታውቁኝ። የጤናው ግን ኮኦርዲኔት አደርጋለሁ፣ ቮለንቲር አደርጋለሁ ከየጤናው ጋር። እንደምታውቁት የጤናው አሁን ሬጂስተርድ ቻሪቲ ሆኗል። እንዲሁም ግን ሬጂስተርድ ቻሪቲ ስንል ስቲል በቮለንቲርስ ነው ስራዎቻችንን የምንሰራው። እነ ዶክተር መላኩ ብሩክ ረሃዋዚ የምታያቸውን ጨምሮ ከ14 የሚበልጡ ከህክምና እንዲሁም ከሌላ ፕሮፌሽን ኮሚኒኬሽን ላይ ሌላ ምን ነበር ኮሚኒኬሽን አዘን ጆርናሊስቶች አብረውን አሉ።
የዌብሳይታችንን ዲዛይን የሚያደርጉልን የዌብሳይት ሜንቴናንስ ባለሙያዎች ብዙ ሰዎች አብረውን ይሰራሉ እና ከዛ የምንሰራቸውን ፕሮጀክቶች ደግሞ you can go to our website yetenaweg.com ላይ ብትሄዱ ብዙዎቹን ታያቸዋላችሁ። የምንሰራቸውን አሁን አፕዴት እያደረግነው ነው። ግን እሱም ላይ መሳተፍ እንፈልጋለን ብላችሁ የምታስቡትን you can choose። ብዙዎቻችሁ ተማሪዎች ናችሁ ብዬ አስባለሁ። አይኖ ጊዜ ላይኖራችሁ ይችላል። ብሩክም ረሃዋም ልክ እንደናንተው ብዙ ጊዜ የላቸውም፣ ግን they're volunteering አዲስ ጆይን ያደረጉ ናቸው። በየፕሮጀክቶቻችን እዩና እዛ ላይ ጆይን ማድረግ እንፈልጋለን የምትሉ ከሆነ ፕሊዝ send us email at contact@yetenaweg የሚለው ላይ ኢሜል ብታደርጉልን ማየት እንችላለን። so your interests የፕሮጀክቶቹን አይታችሁ የት ላይ መሳተፍ እንደምትፈልጉ not only አሁን ይሄኛው በሜንተርሺፕ ስር ነው ያለው፣ ግን አርቲክል ራይቲንግ አለን። በተለይ አሁን በጣም ብዙ ሰው የምንፈልግበት on the ground ደግሞ ኮሚዩኒቲ ወርክ እንሰራለን ብለን የምናስበው ፕሮጀክቶቹም አሉና እዛም ላይ መሳተፍ እንፈልጋለን የምትሉ ፕሊዝ you can join us። ቮለንቲር የሚደረግበት ስራ አይጠፋም። እንደምታውቁት አገራችን ብዙ ክፍተት አለን፣ በጤናው ደግሞ በተለይ። ስለዚህ any time you can email us respond እናደርጋለን። send us your interest እላለሁ። አመሰግናለሁ። ቴንክ ዩ ሳኒ፣ በጣም ነው የምናመሰግነው። ሌላ መጨመር የምፈልገው የጤናወግ በዓላማው ከአብዛኛዎቹን የምናደርሳቸውን ሁሉንም ማለት ይቻላል በቮለንቲር ቤዝድ በሆነ ማንፓወር ነው እና ኤኒቲንግ ዳት ዩ ጋይስ ዋና ኮንትሪቢዩት ዌብሳይታችን ላይ ሶሻል ሚዲያዎቻችን ላይ ኮንታክት አድርጉን። አት ኤንድ ኦፍ ዘ ዴይ እኛ መተጋገዛችን መረዳዳታችን ነው። አት ሳም ፖይንት ደግሞ if you guys have some interesting topics or agenda ሌላም የራሳችሁን ነገር ከኛ ጋር ኮላቦሬት አድርጋችሁ መስራት የምትፈልጉ ካለ always reach out to us. anything that you want us to discuss, anything you want us to cover, እንደሱ we're willing to work with you. በጣም እያንዳንዱ ነገር የጤናው ውስጥ የሚደረገው ከባክግራውንዱ በጣም ብዙ ሰዎች አሉ ለእናንተ ይህንን ነገር ዲሊቨር ለማድረግ they work day and night በጣም constantly ከስራ ውጭ ከፋሚሊ ላይፍ ውጭ እና I'm really happy to be part of this family. እና ወደፊትም እንደዛ ተመሳሳይ ዓላማ ያላችሁ ልጆች who will be more than willing to have you as part of us. ሌላ አድቫንቴጁን ደግሞ you get to have direct access to like most of the mentors, most of the people that are really running it እና ለእናንተም ወደፊት you can learn some things from us. እና it will at the end of the day ብታግዙንም እኛም እናግዛችኋለን እና there's always a mutual benefit and I think it's a good program. We look forward to more sessions like this. Okay, anything else that you guys want to add or I was trying to share ስለ የጤናወግ ያለውን አንድ ይሰራ ነው ፍላየር ነገር አለና I don't know download ማድረግ አለብኝ እሱን። ግን anyways if you can go to our website ማግኘት ስለምትችሉ please ያንን ማድረግ ትችላላችሁ። Dr. Fitsum, anything else? Thank you Mali። ከኋላ ባክግራውንድ ኖይስ ስላለ የእናንተን እንዳረብሽ ብዬ ነው። ግን ሰኒ ብዙዎቹን ብላቸዋለች። we welcome anyone who support our ideas and initiatives። በማንኛውም እንትን መሳተፍ ትችላላችሁ እና ኢሜል ላይ ስላለ ኢንትረስታችሁን ሆቢያችሁን በዚህ መልኩ መስራት ትችላለሁ። አርቲክል መጻፍ ትችላለሁ። ሜንተርሺፕ ፕሮግራሙ ላይ መሳተፍ ትችላለሁ። anything that you see is interesting in your area based on your interest በትልኩልን የሆነ ግሩፕ ላይ አሳይን እናደርጋችሁ ነው። መሌም እንዳለው እናንተም ትማሩበታላችሁ፣ እኛም ደግሞ ከእናንተ የምንማረው ነገር ይኖራል። like every additional person እኔ የምማርበታለሁ፣ የሚመጣውም ሰው ደግሞ ኔትወርኪንግም አለ፣ ሌሎችንም ነገር ኮኔክሽንም ይኖራል፣ መማር ይችላል። ግን more or less ዓላማችን ምንድነው፣ ምን ያህል ዲፓርትመንቶች አሉን የሚለው more yetenaweg.com ላይ www.yetenaweg.com ቼክ ብታደርጉት
እዛ ላይ አለ ሰኒም I think share የምታደርገው ነገር ስላለ I will stop. There's a lot of background noise. I'm sorry. Chat box ላይ ማየት ትችላላችሁ. I'm just sharing one. በጣም ጥሩ መልካም አይ እንግዲህ ካሰብነው በፊት ጨርሰናል በድጋሚ ሁላችሁም ፓነሊስት ሆስት አቴንዲንግ ያደረጋችሁ ኦዲየንሶቻችን ውስጥ ያላችሁ ወደፊትም ይሄንን የምትመለከቱት hopefully this is just almost like an introduction to the next event hopefully ከዜና ሲመጣ አብረን በሰፊው የምናወራው ይሆናል እስከዛ ግን በተመሳሳይ ፕሮግራም እስከምንገናኝ በጣም እናመሰግናለን thank you እናመሰግናለን thank you Mele. We can wait a little couple of maybe አንድ ደቂቃ ምናምን ቆያለሁ ዳውንሎድ ማድረግ የሚፈልጉትን anything መውሰድ እስኪችሉ absolutely